ከህብስ ጉዳያችን የምንጀምረው የኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ላይ ደርሷል። የመጀመሪያው አጋማሽ ሊጠናቀቅ ያን ሳምንት መርሃ ግብር ብቻ ነው የቀረው። ዛሬ 14ኛ ሳምንት የማሳረጊያ ጨዋታዎች ይደረጋሉ። በአዲስ አበባ ስታዲየም የሚደረገውና የሚጠበቀውን ጨዋታ እናንሳ። ሰበታ ከተማ ከኢትዮጵያ ቡና የሚያደርጉት ጨዋታ ነው ይሄ። በአዲስ አበባ ስታዲየም ዛሬ 10 ሰዓት ላይ የሚደረገው ጨዋታ ሁለቱም የውጤት ጦት ላይ ያሉ ቡድኖች ናቸው። በመካከላቸው የሶስት ነጥብ ልዩነት ነው ያለው። በተለይ ደግሞ ኢትዮጵያ ቡና ወራጅ ቀጠና ውስጥ ነው ይህንን ጨዋታ የሚያደርገው። የዛሬው ጨዋታ ለሁለቱም ወሳኝ ነው። ከጨዋታው ጋር የተያዙ ነጥቦችን እናንሳ። በኢትዮጵያ ፕሪሚየር ሊግ በ2012 ማለት ነው አሁን የ14ኛ ሳምንት ላይ ከደረሰው ውጤት ጋር ተያይዞ ሰበታ ከተማና ኢትዮጵያ ቡና ሁለቱንም በዚህ ሰዓት እዚህ ደረጃ ላይ የሚጠብቅ ተመልካች ያለ አይመስለኝም። ምክንያቱም ሰበታ ከተማ ዘንድሮ በውበቱ አባተ እየተመራ በርካታ አዳዲስ ተጫዋቾችን አስፈርሟል። በሊጉ በርካታ ልምድ ያላቸውን ተጫዋቾች ማለት ነው። ወደ ኢትዮጵያ ቡናም ስናቀና ከአሰልጣኝ ካሳ ያራጌ ጋር መምጣት ተያይዞ ኢትዮጵያ ቡና የተሻለ ውጤት ሊያመጣ ይችላል። ምናልባት ይህን ያህልም በዚህ በ14ኛ ደረጃ ላይ ይቀመጣል የሚል ግምት አብዛኞቻችን ጋር አልነበረም። ሰበታ ከተማ በ17 ነጥብ ቅድም እንደጠቀስኩ 12ኛ ደረጃ ላይ ነው የሚገኘው። ኢትዮጵያ ቡና በ14 ነጥብ 14ኛ ደረጃ ላይ ነው የሚገኘው። ሲዳማ ቡናም በ9ኛ ሳምንት ካሸነፈ በኋላም 4 ጨዋታዎችን ማሸነፍ አልቻለም። ከወልዋሎ ጋር አቻ ነው የተለያየው። እንደምናስታውሰው ባሳለፍነው ሳምንትም ከወልቂጤ ከተማ ጋር በጨዋታው ተበልጦ አንድ አቻ ነው የተለያየው። በቅዱስ ጊዮርጊስ አዳማ ከተማ በሁለቱ ክለቦች ደግሞ ተሸንፏል። አዎ እንግዲህ ሁለቱም ሰሞንኛ የውጤት ጦት ላይ ነው የሚገኙት። በዛው ልክ ዛሬውን ጨዋታ ማሸነፍ ከቻሉ ደረጃቸውን ያሻሽላሉ። ኢትዮጵያ ቡና ከወራጅ ቀጠና መውጣት ይችላል። ሰበታ ከተማም እንደዚሁ ደረጃውን ካለበት 12ኛ የበለጠ ማሻሻል ይችላል። የቅርብ ውጤቶቻቸው ጥሩ የሚባሉ አይደለም። ቅድም አንተም እንዳነሳው ሁለቱም ከአምስት ጨዋታዎች ያስመዘገቡት የመጨረሻ ውጤት ጥሩ የሚባል አይደለም። ኢትዮጵያ ቡና አንድ ጊዜ ብቻ ነው ያሸነፈው ከአምስቱ ጨዋታዎች ማለት ነው። በሁለት ተሸንፎ ሁለት ደግሞ አቻ ተለያይቷል። ሰበታ ከተማ በአንጻሩ ሁለት ጨዋታ አሸንፏል፣ በቀሪ ሶስት ጨዋታዎች ደግሞ ተሸንፏል። እና የመጨረሻ የአምስት ጨዋታ ውጤቶቻቸው ጥሩ አለመሆናቸውን ተከትሎ ነው አሁን ያሉበት ዝቅተኛ ደረጃ ላይ የተቀመጡት። እና ቀደም ሲል አንተ ያነሳው የኢትዮጵያ ቡና በተለይ የዘንድሮ ይዞት የመጣው የጨዋታ ፍልስፍና ከደጋፊዎችም አሁን ቅሬታ እየቀረበበት ነው የሚገኘው። አሰልጣኝ ካሳ ያራጌ በተደጋጋሚ ከየጨዋታዎቹ በኋላ በሚሰጡ አስተያየት የቡድኑን ሊሰራ የፈለገበት መንገድ ጊዜ እንደሚፈልግ፣ ጊዜ መፈለግ ብቻ ሳይሆን ተጫዋቾቹም ነጻነት እንደሚፈልጉና ጫና ሊደረግባቸው እንደማይገባ ይናገራል። እና አሁን ደጋፊዎቹ ይህንን ነገር መቋቋም የከበዳቸው ይመስላል። ምክንያቱም ቡድኑ ወራጅ ቀጠና ውስጥ ነው የሚገኘው። ከ13 ጨዋታዎችም ያገኘው 14 ነጥብ ብቻ ነው። እና ይሄ የደጋፊዎቹን ትዕግስት ተፈታትኗል። አጠቃላይ እነዚህ ሁሉ ጉዳዮች የሚንጸባረቁበት ጨዋታ ነው። እንደውም ባለፈው ከወልቂጤ ጋር አቻ በተለያዩበት ጨዋታ ላይ ተቃውሞዎችን ሲያሰሙም ደጋፊዎች ሰምተን ነበር። እና እነዚህ ሁሉ ጉዳዮች ባሉበት የሚደረግ ጨዋታ እንደመሆኑ መጠን ለኢትዮጵያ ቡና በጣም አስፈላጊ ጨዋታ ነው። ሰበታ በሜዳው ያው ሜዳ አድርጎ እየተጠቀመ የሚገኘው አዲስ አበባ ስታዲየም ነው። በሜዳው በሚያደርጋቸው ጨዋታዎች የተሻሉ ነጥቦችን አግኝቷል። ከሜዳ ውጭ ያለው ሪከርድ ግን ጥሩ የሚባል አይደለም። ግን ሰሞንኛ የተጫዋቾች ጉዳት ተደጋግሞበታል እና በዚህም ምክንያት አሰልጣኙ ውበቱ አባተ በተጫዋቾች ጉዳት መቸገሩን በቅርብ ጨዋታዎች ላይ ተመልክተናል። ያ ተጽዕኖ ካልፈጠረበት በዛሬው ጨዋታም ላይ ያው ጥሩ ተፎካካሪ እንደሚሆን ነው የሚጠበቀው። ኢትዮጵያ ቡና የውጤት መጥፋቱ የደጋፊዎች ላይ የፈጠረው ቅሬታ ከሜዳ ውጭ የተመለከት ነው ነው ሜዳ ውስጥም ይሄ የደጋፊዎቹ ደስተኛ አለመሆን ተጫዋቾቹ ላይ ችግር መፍጠሩን በሚገባ እየተመለከትን ነው። ምክንያቱም ከጫና ብዛት አሰልጣኙ የሚነግራቸውን ሳይሆን ከዛ ውጭ አሁን ቡድኑ በአብዛኛው ከግብ ጠባቂው ጀምሮ ኳስን መስርቶ ወደ ተጋጣሚ የግብ ክልል ለመግባት የሚሞክር ቡድን ነው በአሰልጣኙ እየተሰራ የሚገኘው። ግን ከሜዳ ውጭ ያለው ተጽዕኖ አርፎባቸው ከዛ ጨዋት በተለየ መልኩ አንዳንድ የረጃጅም ኳሶችን ሲያሻግሩና በዛ አሰልጣኙ ሲበሳጭም ጭምር እየተመለከትን ነው የምንገኘው። እነዚህ ነገሮች አሉ። ከዚህ ጨዋታ ጋር በተያያዘ ሰበታ ከተማ ማጥቃት ላይ በጣም ጥሩ ቢሆንም መከላከል ላይ ደግሞ በጣም ደካማ ነው። 16 ግቦችን አስቆጥሯል፣ ግን 17 ግብ ተቆጥሮበት የግብ ዕዳ አለበት። አንድ የግብ ዕዳና በ13 ጨዋታ 17 ግብ ተቆጥሮበታል። በአማካይ በየጨዋታው 1.3 ግቦችን ያስተናግዳል ማለት ነው። በተመሳሳይ ኢትዮጵያ ቡናም ግብ በማስቆጠር ጥሩ ነው። 17 ግቦችን አስቆጥሯል፣ ግን ደግሞ ብዙ ከሚቆጠርባቸው ክለቦች መካከል አንዱ ነው። 15 ግቦች ተቆጥረውበታል በ13 ነጥብ። በአማካይ በየጨዋታው ከአንድ ግብ በላይ ይቆጠርበታል እና ይሄ በጣም ለሁለቱም የሚያሳየው ግብ የሚቆጠርባቸው ቡድኖች ናቸው እና በጣም ክፍት ጨዋታ እንደሚሆን ነው። በመከላከሉ ደካሞች ናቸው ሁለቱም። ክፍት ጨዋታ በደንብ ተጭኖ የተጫወተ ቡድን ግብ ሊያስቆጥር እንደሚችል የሚጠቁም ቁጥራዊ መረጃ ነው። ወደ ሁለተኛው ጨዋታ እናምራ። ከኢትዮጵያ ቡና እና ሰበታ ጨዋታ ጋር በተያያዘ የሚነሱ ነገሮች ከሌሉ ሁለተኛውን ጨዋታ ማየት እንችላለን። ግን ቅድም እንደጠቀስከው የውበቱ አባተ ቡድን በጉዳት በጣም እየተቸገረ ነው የሚገኘው። በዚህኛው ጨዋታ ምናልባት ዳዊት እስጢፋኖስ እና ባይሉ አሰፋ ሊመለሱ ይችላሉ ተብሏል። አስቻለው ግርማ ግን አሁንም በጉዳት
ከዛሬው ጨዋታ ውጪ ነው ኢትዮጵያ ቡና በተለይም ዛሬ ከሰበታ ከተማ የሚያደርገውና በቀጣይ አሁን በሊጉ በቅርብ ሳምንታት ድንቅ ብቃት ላይ ከሚገኘው ወላይታ ዲቻ ጋር ሁለቱ ጨዋታዎች ነው የሚያደርጉ 15ኛ ሳምንት ሊጉ የመጀመሪያ አጋማሽ ከመጠናቀቁ አስቀድሞ በሁለቱ ጨዋታዎች የሚያስመዘገበው ውጤት ምናልባት በቡድኑ ቀጣይ የካሳ ያራጌ ቆይታ ላይ ከደጋፊዎች ጋር የጫና የበዛባቸው ነው የሚገኙት ተጫዋቾቹም አሰልጣኙም ምናልባት ምን መለከተው ይሆናል በሁለቱ ጨዋታዎች ኢትዮጵያ ቡና የሚያስመዘግበው ውጤት ሌላኛው ጨዋታ ወልቂጤ ከተማን ከሲዳማ ቡና ነው የሚያገናኘው ወልቂጤ ከተማ እንደምናስተውሰው ባሳለፈው ሳምንት ከኢትዮጵያ ቡና ጋር አንዳቻ መለያየቱን እናስተውሳለን ሲዳማ ቡናም እዚህ አዲስ አበባ ሳይደውም በቅዱስ ጊዮርጊስ ያልተጠበቀ 6-2 ሽንፈት ካስተናገደ በኋላ አዳማ ከተማን 3-2 በማሸነፍ ወደ ድል መመለሱን እናስተውሳለን ይህም ጨዋታ ይጣበቃል ወልቂጤ ከተማም ከሊጉ በዚህ ውድድር አመት ወደ ሊጉ ካደጉ ክለቦች ምርጥ ጉዞ ላይ የሚገኘው ወልቂጤ ከተማ ነው አዎ በተለይ ደግሞ ያው ሲጀመር በጣም ተቸግሮ ነበር አሁን ላይ ግን ወደ ውጤታማነት መጥቷልና የቅርብ ውጤቶቹን ስንመለከት ቡድኑ በደንብ መረጋጋቱን የሚያሳይ ይህ ነው ያው እንደ አዲስ ቡድን ለሊጉ ልምድ እንደሌለው ቡድን ሲጀመር ብዙ ክፍተቶች የነበሩበትና ጨዋታዎችን ማሸነፍ ከጨዋታዎች ነጥብ ማግኘት የተቸገረ ቡድን ነበር አሁን ሊጉን በደንብ እየለመደ ሲመጣ መረጋጋቱን የሚያሳዩ የቅርብ ውጤቶች አሉ በመጨረሻ 5 ጨዋታዎች ያስመዘገባቸው ውጤቶች ብንመለከት እንኳን ያንን የሚያሳዩ ነው በ3ቱን ጨዋታዎች አሸንፏል በመጨረሻ 4 ጨዋታዎቹ 3ቱን አሸንፎ በአንድ ጨዋታ ብቻ አቻ ተለያይቷልና ከ5ቱ ጨዋታ አንድ ብቻ ነው የተሸነፈው የቅርብ ውጤቶቹ በደንብ እየተደረ ወጥ የሆነ አቋም እያሳየ የመጣ ቡድን እንደሆነ ማሳያ ነው እንደውም በ13ኛ ሳምንት አዲስ አበባ ስታዲየም ላይ ከኢትዮጵያ ቡና ነጥብ የተጋራበት መንገድ ያው ማሸነፍም ይገባዋል የሚያስብሉ የፈጠራቸው የግብ ዕድሎች ነበሩ ምን ያክል የተጠናከረ የመጣ ቡድን እንደሆነ በደንብ ያሳየብን ጨዋታ ነው ያ ጨዋታ ሲዳማ ቡና ግን አቋሙ የተረጋጋ አይደለም አንድ ጨዋታ ያሸነፋል በቀጣይ ጨዋታ ይሸነፋል ከአምስት ጨዋታዎች በሶስቱ ተሸንፏል ሁለት ጨዋታ ብቻ ነው ያሸነፈው እንግዲህ ወልቂጤ 9ኛ ደረጃ ላይ ነው አሁን የሚገኘው መከላከል ላይ በጣም ጥሩ የሚባል ቡድን ነው ትንሽ ግብ ካስተናገዱ ክለቦች መካከል አንዱ ነው ግብ ለማስቆጠር ግን በዛው ልክ ይቸገራል በ13 ጨዋታዎች 8 ግቦችን ነው ያስቆጠረውና ይሄ በጣም ትንሽ ቁጥር ነው ግን ያው መጀመሪያ ላይ የተቸገረ ቡድን እንደመሆኑ መጠን አሁን ላይ ነው ግቦችንም ያስቆጠረ የሚገኘው ዛሬ የሚያሸንፍ ከሆነ በ20 ነጥብ ወደ 6ኛ ደረጃ ከፍ ማለት ይችላል ሲዳማ ቡና ደግሞ 7ኛ ደረጃ ላይ ተቀምጦ ነው ይሄንን ጨዋታ የሚያደርገው የሲዳማ ቡና በጣም አስገራሚ የግብ ሪከርድ ነው ያለው ከፍተኛ ግብ አስቆጣሪ ነው 26 ግቦችን አስቆጥሯል በአማካይ በየጨዋታው 2 ግቦችን የሚያስቆጥር ብቸኛው ክለብ ነው ከፍተኛ የሊጉ ግብ አስቆጣሪ ሲዳማ ቡና ነው 26 ግቦችን አስቆጥሯል በዛው ልክ ደግሞ ብዙ ግብ ከሚቆጠርባቸው 3 ቡድኖች አንዱ ሲዳማ ቡና ነው 26 ግቦችን ሲያስቆጥር 23 ግቦች ተቆጥረውበታል 23 ግብ የተቆጠረባቸው እሱን ጨምሮ 3 ቡድኖች ናቸው ድሬዳዋ ከተማና ሀዲያ ሆሳዕና እንደዚሁም ሲዳማ ቡና 23 ግቦችን አስተናግደዋልና ይሄን ያክል ግብ የሚያስቆጥር የሊጉ ከፍተኛ ግብ አስቆጣሪ የሆነው ቡድን ደግሞ በሊጉ በጣም ብዙ ግብ ከሚቆጠርባቸው ክለቦች መካከል አንዱ መሆኑ አስገራሚ ነው ስለዚህ መከላከል ላይ ያሉ ክፍተቶችን በደንብ የሚቀርፉ ሲዳማ ቡናዎች ወደ ተፎካካሪነት መመለስ እንደሚችሉ የሚጠቁም ነው ይሄ የግብ ሪከርዳቸውን ስንመለከት ዛሬ የሚያሸንፉ ከሆነ ነጥባቸውን 21 በማድረስ ወደ 4ኛ ደረጃ ከፍ ማለት ይችላሉ 4ኛ ደረጃን ከስሁል ሽረ መረከብ ይችላሉ ዛሬ 9 ሰዓት ላይ በሐዋሳ ይደረጋል ጨዋታ በ14ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የሚጠበቁት ሁለቱ ጨዋታዎች እነዚህ ናቸው ከጨዋታዎቹ ጋር በተያዘ ልናነሳ የወደድናቸው መረጃዎች እነዚህን ይመስላሉ በቀጣይ ትላንት እንግዲህ በተለያዩ የዓለም ክፍሎች የተደረጉ የማራቶን ውድድሮች አሉ የማራቶን ግማሽ ማራቶን እንደዚሁም የጎዳና ላይ ውድድሮችም ጭምራሉ በተለይ በባርሴሎና ግማሽ ማራቶን በሴቶች ኢትዮጵያውያን ድል ቀንቷቸዋል በዛ በባርሴሎና በተደረገ ሌላ ማራቶን ደግሞ በወንዶች ከአንደኛ እስከ ሰባተኛ ደረጃ ይዘው አጠናቀዋል ኢትዮጵያውያን አትሌቶች በሴቶችም ኢትዮጵያውያን ናቸው ያሸነፉት ሌሎችም ውድድሮችን ማየት እንችላለን አዎ በሌሎች ውድድሮችም ኢትዮጵያውያን አትሌቶች ትላንት ድል ቀንቷቸዋል ስፔን ካስቴሎን ማራቶን ላይ በሁለቱም ጾታ ኢትዮጵያን አትሌቶች ናቸው ያሸነፉት በወንዶች ውድድር ለሚዱሜቻ ነው አሸናፊ የሆነው 2 ሰዓት ከ07 ደቂቃ ከ43 ሰከንድ በመግባት ነው አሸናፊ የሆነው ሂርቦሻኖና መንግስቱ ዘላለም ሁለተኛና ሶስተኛ ደረጃ አግኝቷል በሴቶች ውድድርም ውባለም ባሳዝነው ነች ያሸነፈችው 2 ሰዓት ከ27 ደቂቃ ከ40 ሰከንድ ፈጅቶባታል ውድድሩን በአንደኝነት ለማጠናቀቅ ናኦሚቺ ቤት ከኬንያ በሁለተኝነት ውድድሯን አጠናቃለች ሌላኛው ኢትዮጵያዊት ፋንቱ ዘውዴ ሶስተኛውን ውድድሯን ጨርሳለች በዚሁ በካስቴሎን የ10 ኪሎ ሜትር የጎዳና ላይ ውድድርም ነበር በወንዶች ውድድር ከበደ ተካ ነው አሸናፊ የሆነው 28 ደቂቃ ከ57 ሰከንድ ፈጅቶበታል በሴቶች ውድድርም ልቅና አምባው በ32 ደቂቃ ከ54 ሰከንድ በመግባት ባለድሎናለች
አንግዲ ትላንት ከተመዘገቡ የአትሌቲክስ ድሎች መካከል አሁን አንተ የተከስከው ተተካሽ ነው ከዛውጅ በተለያየ ሀገራት የተደረጉ ድሎች ላይ ኢትዮጵያውያን ባለድል ነበሩ ያው በጧቱ መርሃግብራችን ላይም ስላነሳ ነው ወደ ሌላው የሀገር ውስጥ ጉዳያችን ስናመራ ሊዳያ ታፈሰን የተመለከተ መረጃ አለ ለካሜሩን በሚዘጋጀው የቻን 2020 አፍሪካ ዋንጫ ለጨዋታዎችን ለመምራት ከተመረጡ አፍሪካውያን ዳኞች መካከል አንዷ ሊዳያ ታፈሰውናለች 19 ዋና ዳኞች ተመርጠዋል በካፍ ይህንን የቻን አፍሪካ ዋንጫ ለመምራት ከነዚህ 19 ዳኞች መካከል 18 ወንዶች ናቸው 19ኛዋ ሊዳያ ታፈሰ ብቸኛ ሴት ነች ይህንን ጨዋታ የምትመራ እንግዲህ ለካፍ ለቻን 2020 የተመረጡ ሁሉም ዳኞች ረዳትም ዋና ዳኞችም የሪፍሬሽመንት ኮርስ ወይ ማነቃቂያ ስልጠና የሚባላል ሁሉም ከውድድር በፊት የሚሰጥ ስልጠና ይህንን ስልጠና በሞሮኮ ይወስዳሉ አሉ እንግዲህ ሊዲያ ታፈሰም ሰሞኑን ወደ ሞሮኮ አምርታ በዋናነት የቫር ስልጠና እንደምትወስድ ነው የተገለጸው ይሄ በጣም ትልቅ ስኬት ነው ለሷ ስለዚህ ቻንስ እስካሁን በነበረው ታሪክ በዋና ዳኝነት ሴቶችን መርጦ ያቀም ሴት ዳኞችንና ሊዲያ ታፈሰ በቻን ውድድር ታሪክ የመጀመሪያዋ ሴት ዳኛ ትሆናለች እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንም ለዳኛዋ ይሄ በሪፍሬሽመንት ኮርስ ወይም የማነቃቂያ ስልጠናው ላይ እንድትሳተፍ ወደ ሞሮኮ እንድታመራ የግብዣ ደብዳቤ እንደደረሳትም ጭምር ፌዴሬሽኑ አረጋግጦልናል የሀገር ውስጥ ስፖርታዊ መረጃዎቻችን እነዚህን ይመስላሉ 81-11 ላይ ብዙ መልእክቶች እየደረሱ ነው የሚገኙት አድማጮቻችን እየተሳተፉ ነው የተወሰኑትን ለማንሳት ያክል በተለይ ከጨዋታ ውጤቶችና ከጨዋታ መርሃ ግብር ጋር የተያዙ አስተያየቶች ናቸው ብዙ እየደረሱን 0986228959 ላይ ሲዳማ ቡና 3-0 ያሸንፋል ሲል ግምቱን አድርሶናል ከዛ ውጪ ዛሬ ማንቸስተር ዩናይትድ 2-0 ያሸንፋል ብሩኖ ፈርናንዴዝ የመጀመሪያ ግቡንም ያገባል በሚል አስተያየቱን ያደረሰን ደግሞ 0942-6208 ላይ የላከልን አድማጫችን ነው ቼልሲ 1-0 ያሸንፋል 0901-1715 ያለ የሚቀጥል ስልክ ላይ ነው ሮናልዶና ሜሲ ምርጥ የዓለማችን ተጫዋቾች ሳይሆኑ ራሽፎርድ ነው የዓለማችን ምርጡ ቼልሲ 6-0 ያሸንፋል ያለን 0931-749-93-1747 ያለ የሚቀጥል ስልክ ላይ ነው ከዛ ውጭ አርሰናል እና ወላይታ ዲቻ አስደስተውኛል ያለን ደግሞ 0911-2957 ያለ የሚቀጥል ስልክ ነው ሁላችሁም እየተሳተፋችሁ ስለሆነ ከልብና መሰግናለን አደም ከመቀለ ስለ ሊቨርፑል እና አዲስ ነገር ባለ ብሏል ያው ሊቨርፑል ቅዳሜ ካሸነፈ በኋላ ኖርዊችን ያው የፕሪሚየር ሊግ መሪነቱን በሰፊ ነጥብ ልዩነት አድርጓል ከዛ ውጭ ግን ብዙ አዲስ ነገር የለም የተወሰኑትን ደግሞ ወደ ኋላ ላይ ለማንሳት እንሞክራለን ከአፍሪካ ጉዳይ እንጀምረው ውጭ መረጃዎቻችንን የካይሮ ደርቢ የፊታችን ሐሙስ በአቡ ዳቢ ይጠበቃል የግብጽ አሸናፊዎች አሸናፊ ዋንጫ አልአህሊን ከዛ ማሌክ ያገናኛል ያው አልአህሊ ለ41ኛ ሪከርድ የሆነ 41ኛ ጊዜ የግብጽ ፕሪሚየር ሊግን አሸንፏል አልአህሊ ዛማሊክ ደግሞ የግብጽ ጥሎ ማለፍ ዋንጫን ፒራሚድስን 3-0 በማሸነፍ ማንሳቱ ይታወሳል ስለዚህ ሁለቱ በግብጽ አሸናፊዎች አሸናፊ ዋንጫ ተገናኝተዋል በአሸናፊዎች አሸናፊ ዋንጫ ጨዋታ ብቻ ሳይሆን አጠቃላይ ሁለቱ በፕሪሚየር ሊጉም በሊግ ጨዋታዎችም በሚገናኙባቸው ጨዋታዎች ሁሉ ግብጻውያን ዳኞች እንዳይመሯቸው በተደጋጋሚ ቅሬታ ያቀርቡ ነበር የግብጽ እግር ኳስ ፌዴሬሽንም ካለፈው አመት ጀምሮ ሁለቱ በፍጻሜ ሲገናኙ የውጭ ዳኞችን ወይም ከግብጻውያን ያልሆኑ ዳኞችን እየተጠቀመ ነው የሚገኘው ባለፈው መስከረም ወር ላይ እንደዚሁ በአሸናፊዎች አሸናፊ ዋንጫ ተገናኝተው ሁለቱ ቡድኖች ጀርመናዊ ዳኛ ፍሌክስ ብሪሽ ነበሩ ጨዋታውን የመሩት አሁን ደግሞ የፊታችን ሐሙስ ለሚደረገው የዚህ የአሸናፊዎች አሸናፊ ዋንጫ ሁለቱን እርስ በርስ በሚያገናኘው ጨዋታ ኖርዌያውያን ዳኞች ናቸው የተመረጡት ዋና ዳኛ ሴቨን ኦድቫርሞይ ናቸው የተመረጡት እኚህ ዳኛ ረዳቶቻቸውም ከዛው ከኖርዌይ እንደሚመጡላቸው ጭምር ተገልጿል ረዳቶቹ ብቻ ሳይሆኑ አራተኛ ዳኛም ጭምር ከኖርዌይ ነው እንደዚህ የመጣውና የግብጽ እግር ኳስ ፌዴሬሽን በሁለቱ ክለቦች መካከል በተደጋጋሚ የሚነሳውን ቅሬታና በጨዋታዎች ላይ የሚፈጠሩ የደጋፊዎች ግጭትንም ለመቅረፍ እንደዚህ አይነት ውሳኔዎችን ከወሰነ ሰነባብቷል ያሁኑ ለሁለተኛ ጊዜ ነው ያሁኑ ጨዋታ እንኳን ያው በዩናይትድ አረብ ኤሚሬትስ በአቡ ዳቢ ነው የሚደረገው ነገር ግን በዛም ቢደረግ ያው የክለቦቹ ፍላጎት በውጭ ዳኞች መዳኘት ነውና የግብጽ እግር ኳስ ፌዴሬሽን የክለቦቹን ጥያቄ ግምት ውስጥ አስገብቶ
አስመልክቶ እኒህን ኖርዌያውያን ዳኞችን መድቦላቸዋል ተብሏል። ከግብጽ አልፎ እንደዚህ አይነት ጉዳይ በአብዛኛው የአፍሪካ ሀገር ሊጎችም ተደጋጋሚ ጥያቄዎች ይቀርባሉ። ያው የክለቦቹን ጥያቄ ተቀብሎ የውጭ ዳኞችን መመደብ ግብጽ በተጀመረም ቱኒዚያም ተከትላለች። እንደውም በአምላክ ኤስፔራንስ ዲ ቱኒዝና ኢትዋልዱ ሳል በፕሪሚየር ሊጉ ያደረጉትን ጨዋታ በቅርቡም ሂዶ መምራቱ ይታወሳል። ያው ደቡብ አፍሪካውያን ዳኞች ነበሩ መጀመሪያ የተጠሩት። ከዛ በኋላ በአምላክ ከነረዳቱ ሂዶ ጨዋታውን መምራቱ ይታወሳል። እና አሁን ሌሎች ጋና፣ ናይጄሪያ ላይ እንደዚህ በጣም ተቀናቃኝ የሚባሉና ከፍተኛ መጠላላት በመካከላቸው ያሉ ክለቦች በውጭ ዳኞች እንዲመሩ ምክንያቱም ዳኞችን ይፈርጃሉ። አሁን አላ ግብጽ ውስጥ በአብዛኛው ግብጻውያን የሚያምኑት አንድ ግለሰብ አንድ ግብጻዊ አልአህሊን ካልደገፈ የዛማሊክ ደጋፊ ነው፣ ዛማሊክን ካልደገፈ ደግሞ ያላህሊ ደጋፊ ነው ተብሎ ነው የሚታመነው በአብዛኛው ሁሉም ግብጻውያን። ስለዚህ ይሄ ዳኛ የአልአህሊ አይደለም ብሎ የሚያምን የግብጽ እግር ኳስ ተመልካች በቃ የዛማሊክ ነው ብሎ ስለሚደመድም እንደዚህ አይነት ችግሮችን ለመቅረፍ ነው ይሄንን የውጭ ዳኞችን ጥያቄ መቀበል የጀመሩት ተብሏል። ለማንኛውም እንግዲህ የፊታችን ሐሙስ የሚደረገው ጨዋታ በኖርዌያን ዳኞች እንደሚመራ ተረጋግጧል። በቅርብ አመታት ምን ሰማው ምናልባት ከጨዋታው ይልቅ መነጋገሪያ የሚሆነው የአልቢትሮቹ ጉዳይ ነው። እንዲሁ ከጨዋታው በኋላ የሚኖሩ ክስተቶች ናቸው መነጋገሪያ የሚሆኑት። አዎ፣ ወደ ሌሎች መረጃዎችን አምራ። ዛሬ በእንግሊዝ ፕሪሚየር ሊግ 26ኛ ሳምንት መርሃ ግብር ምሽት 5 ሰዓት ላይ በስታንፎርድ ብሪጅ የሚደረገው የቼልሲና የማንቸስተር ዩናይትድ ጨዋታ ይጠበቃል። ያው በሁለቱ ቡድኖች መካከል ያለው የነጥብ ልዩነት እንደዚህ የሚያፎካክር ባይሆንም ግን ደግሞ አራተኛ ደረጃን ይዞ ለማጠናቀቅ የሚደረገው ፉክክር አካል እንደመሆኑ መጠን ጨዋታው በጣም ተጠባቂ ጨዋታ ነው። ቼልሲ 41 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ደግሞ 9ኛ ደረጃ ላይ ነው፣ 35 ነጥብ አለው። በመካከላቸው የ6 ነጥብ ልዩነት ነው። ምናልባት ማንቸስተር ዩናይትድ ዛሬ ጨዋታውን ቢያሸንፍ ልዩነቱን ወደ 3 ያጠባል፣ አራተኛ ደረጃ ሆኖ የማጠናቀቅ እድሉንም በዛው ልክ ያሰፋል። በመካከላቸው ያለው ፉክክር ግን ያው ሁሌም የትልልቅ ቡድኖች ፉክክር እንደመሆኑ መጠን በመካከላቸው ያለው የነጥብ ልዩነት ሰፋም ጠበበም፣ ደረጃቸው የቱንም ያክል ይራራቅ ፉክክሩ በትልልቅ ክለቦች መካከል የሚደረግ ጨዋታ እንደመሆኑ መጠን ዛሬም ይጠበቃል። 5 ሰዓት ላይ በስታንፎርድ ብሪጅ ይደረጋል ጨዋታው። ቼልሲ በቅርብ ሳምንታት ነጥብ መጣሉን ተከትሎ ከሶስተኛ ደረጃ ካለው ሌስተር ሲቲ የ9 ነጥብ ልዩነት አምጥቷል። ምናልባት አራተኛ ደረጃን ይዞ ለማጠናቀቅ የሚደረግ ጨዋታ ነው። ሶስቱ ክለቦች በነጥብ ከፍ ብሎ ነው የሚገኙት። ሊቨርፑል በ76 ነጥብ ይመራል። ሲቲ አንድ ተስተካካይ ጨዋታ ያለው በ51 ነጥብ ሁለተኛ ደረጃ ላይ ነው የሚገኘው። ሌስተር ሲቲ 50 ነጥብ ይዞ ሶስተኛ ደረጃ ላይ ነው የሚገኘው። ቼልሲ እንደምናስታውሰው በዚህ የውድድር አመት መጀመሪያ ላይ ቼልሲ በዩናይትድ 4-0 መሸነፉ እናስታውሳለን በፕሪሚየር ሊጉ። አሁን ምናልባት ቼልሲ በቅርብ ሳምንታት ነጥብ መጣሉ ነው እንጂ መጀመሪያ ላይ ከነበረው በተቃራኒ የውጡት ጉዞ ላይ ነው የሚገኙት ሁለቱ ክለቦች። በካራባው ካፕ ተገናኝተው ዩናይትድ 2-1 ቼልሲን ማሸነፉ እናስታውሳለን። ይጠበቃል ምሽት ላይ የሚደረገው ጨዋታ። አዎ፣ እንግዲህ የሁለቱ ክለቦች ያው ወቅታዊ አቋማቸው ያለው የሚጠበቅ ጨዋታውን የሚወስን ጉዳይ እንደመሆኑ መጠን ታላላቅ ክለቦች ናቸው። በተለይ ደግሞ የሮማን አብራሞቪች ወደ ቼልሲ ከመጡ በኋላ ክለቡን ትልቅ ከየትኛውም የእንግሊዝ ክለብ ጋር የሚፎካከር ውጤታማ ክለብ አድርገውታል። ስለዚህ ወቅታዊ አቋማቸው ምንም ይሁን ምን ሁለት ታላላቅ ክለቦች የሚገናኙበት ጨዋታ እንደመሆኑ መጠን ይጠበቃል። ፍራንክ ላምፓርድ የመጀመሪያ የቼልሲ አሰልጣኝነት ስራውን ሲጀምር በፕሪሚየር ሊጉ የተገናኘው ነሐሴ ላይ ከማንቸስተር ዩናይትድ ጋር ነበር። ኦልትራፎርድ ላይ 4-0 ዩናይትድ አሸንፎ ያው የፍራንክ ላምፓርድን አጀማመርም ትንሽ መጥፎ አድርጎበት ነበር። ምንም እንኳን ከዛ ጨዋታ በኋላ ፍራንክ ላምፓርድ በደንብ ባጨዋወትም በውጤቱም ክለቡን ቢያሻሽልም አጀማመሩን ግን ትንሽ አስፈሪ ያደረጉበት ዩናይትዶች ነበሩ። በዛሬው ጨዋታ ላይ ግን ቼልሲ ያው ካለፉት ውጤቶችም አንጻር የተሻለ ድል አለው ተብሎ ነው የሚጠበቀው። ምክንያቱም ስታንፎርድ ብሪጅ ላይ 17 ጊዜ ማንቸስተር ዩናይትድን ካስተናገደበት ጨዋታ የተሸነፈው በአንዱ ብቻ ነው። 10 ጨዋታ አሸንፏቸው 16ቱን አቻ ተለያይቷል። ና በሜዳው ከማንቸስተር ዩናይትድ ጋር ያለው የእርስ በርስ ግንኙነት የሄርቶይል ሪከርድ በጣም ጥሩ የሚባል እንደመሆኑ መጠን ማንቸስተር ዩናይትድን ዛሬ የሚፈትናል ተብሎ ነው የሚጠበቀው። ያን ያክል ዩናይትድም ያው የቼልሲ ሰሞንኛ ውጤት ማጣት ወይም ነጥቦችን መጣል እንዳለ ሆኖ ዩናይትድም ያን ያክል አስፈሪ የሚባል ቁመና ላይ ባለመሆኑ ጨዋታውን የማሸነፍ እድል በቼልሲም እንዳለው የሚያሳይ ነው። ከዛ ውጭ እንግዲህ በፕሪሚየር ሊጉ ከማንቸስተር ዩናይትድ ጋር ከተገናኙ ክለቦች መካከል ብዙ ጨዋታ በማሸነፍ ወይም ከተሸነፈው በላይ በዩናይትድ የሚያሸንፈው ቁጥር የሚበልጠው የቼልሲ ነው። ሌሎች ሲቲ፣ ቶትናም፣ ሊቨርፑል የምትመለከት ከዩናይትድ ጋር ባላቸው ሪከርድ ካሸነፉት የሚበልጠው የተሸነፉበት ጨዋታ ነው በዩናይትድ። ቼልሲ ግን ከተሸነፈበት ጨዋታ ያሸነፈው ጨዋታ ይበልጣል።
ይታወሳል 16 ጊዜ ተሸንፎ 18 ጊዜ አሸንፏልና ይሄም ሌላ ለቼልሲ የማሸነፍ ድል እንዳለው የሚያሳይ ሪከርድ ነው ለማንኛውም 5 ሰዓት ላይ የሚደረግ ጨዋታ ነው በዚህ ጨዋታ ላይ የተጎዱ ተጫዋቾች ይመለሳሉ ተብሎ ነው የሚጠበቀው ያው ታሚ አብርሃም በቼልሲ የዚህ ድራማት ከፍተኛ ግብ አስቆጣሪ ነው ምናልባት በዛሬው ጨዋታ ላይ ላይገባ ይችላል ሊገባ ይችላል 50-50 ነው ድሉ ብሏል ፍራንክ ላምፓርድ ያው የመጨረሻ ፊትነስ ወይም ለጨዋታ ብቁ የመሆኑ ነገር በህክምና ባለሙያዎች መረጋገጥ አለበት የሚል ጥያቄ ነው ያነሳው አሰልጣኙ የመሰለፍ ድል ግን እንዳለው በሩዝግ እንዳልሆነም ጭምር ገልጿል ከዛውጭ እንግዲህ ኒማኒያ ማቲችም ከዛሬው ጨዋታ ከቅጣት መልስ ይሰለፋል ተብሏል በማንቸስተር ዩናይትድ በኩል ማርከስ ራሽፎርድ ፖል ፖግባና ስኮት ማክቶሚናይ ግን አሁንም ጉዳት ላይ ስለሆኑ የዛሬው ዩናይትድ ግልጋሎት አይሰጡም ተብሏል ለዛሬ ምሽቱ ጨዋታ ይሄን ይመስላል በስታንፎርድ ብሪጅ የሚጠበቀው ታላቁ ጨዋታ ወደ ጣሊያን ሴሪያ ስናመራ አንድ ጨዋታ ይደረጋል የ24ኛ ሳምንት ጨዋታ ሳንሲሮ ላይ ኤሲ ሚላን ቶሪኖን ያስተናግዳል ኤሲ ሚላን በ32.10ኛ ደረጃ ላይ ነው የሚገኘው ቶሪኖ በ27.14ኛ ደረጃ ላይ ነው የሚገኘው ባሳለፍ ነው ወር ሁለቱ ክለቦች በኮፓ ኢታሊያ የሩፍ ጻሚ ጨዋታ መገናኘታቸውን አስተዋውሳለን መደበኛ ደቂቃ ሁለት አቻ ነበር የተጠናቀቀው ጨዋታው በተጨማሪ ደቂቃ ግቦች ሚላን 4-2 ማሸነፉን አስተዋውሳለን ሚላን በቅርብ ጨዋታዎች ሴሪያው ላይ ደካማ ጉዞ ላይ ነው የሚገኘው ከአምስት የሴሪያ ጨዋታዎች ሶስቱን ብቻ ነው ማሸነፍ የቻለው ቶሪኖ ግን በተቃራኒው ውጤት ቀውስ ውስጥ ነው የሚገኘው ከአምስት የሴሪያ ጨዋታዎች በአራቱ ሽንፈት ገጥሞታል ምናልባት ከዝላታን መመለስ በኋላ የሚላን ትንሽ መነቃቃት ያሳየ ይመስላል ሚላን ጨዋታውን ካሸነፈ ወደ 7ኛ ደረጃ ከፍ ይላል አው እንግዲህ ሚላንም ዘንድሮ በተለይ ደግሞ ባለፈው አመት ከሁለተኛው ዙር ጀምሮ የጀመሩት አንድ ፕሮጀክት ነበር ሚላንን ወደ ቀድሞ ከፍታው መመለስ በሚል የክለቡ ኃላፊዎችም አሰልጣኞችን ሲያመጡ የመጀመሪያ የሚያነሱላቸው የሚሰጧቸው የቤት ስራ የሚላንን ታላቅነት መመለስ የሚል ነው የሚሰጧቸው ከዛው እጭ ደግሞ ለተጫዋቾችም ውስጣቸው እንዲሰርጽና በቃ እንደ ትልቅ የቤት ስራ እንደወስዱት የሚቆጠረው ሚላን በጣም ታሪካዊና ታላቅ ክለብ እንደሆነ ያንን አምነው ያንን ታላቅነት ለመመለስ የዚህን ታላቅ ክለብ መለያ መልበስ ብቻ ሳይሆን ታላቅነቱን መመለስም ክብር መሆኑን እንዳውቁ ነው በተደጋጋሚ የሚነገራቸው ግን ያው ሚላን አሁንም አድሮ ቃሪያ ነው የዘንድሮ ውጤቱ በጣም ጥሩ የሚባል አይደለም አጀማመሩ በርግጥ ጥሩ ነበር አሁን ላይ መልሶ የውጤቱ ጦት ውስጥ ገብቷል አሁን 10ኛ ደረጃ ላይ ነው የተቀመጠው ሰሞኑኛው ውጤቱም ጥሩ የሚባል አይደለም በዚህ ምክንያት ጣብቂኝ ውስጥ ገብቷል እንግዲህ ስቲቫኖ ፒዮሊ የዘንድሮን ኤሲ ሚላን ጠንካራ ያደርጉታል ተብሎ ታምኖባቸው ነበር አሁንም ያን ማሳካት አልቻሉም እንዳልከው የዝላታን ኢብራሂሞቪች መምጣት በፊት መስመር ላይ ትንሽ አቅማቸው ጠንከር እንዲል አግዟቸዋል ከዛ ያለፈ ተጽዕኖ ግን መፍጠር አልቻሉም ካሸነፉም ገና ወደ 7ኛ ደረጃ ወደ 8ኛ ደረጃ ናፖሊን መብለጥ አይችሉም የግብ ክፍያ ናፖሊ የተሻለ ነው ወደዛ ከፍ ማለት ይችላሉ ያን ያክል ብዙ ደረጃ ያሻሽሉም ግን ደግሞ እያንዳንዱ ጨዋታ ማሸነፍ በቀጣይ ጨዋታዎች ላይ የሚፈጥረው የስነልቦና ጥንካሬ ግምት ውስጥ ገብቶ ለሚላን ማሸነፍ በጣም ወሳኝ ነው ከጨዋታዎች ጋር በተያዘ የሚያከልካል ወደ አጫጭር መረጃዎች እናንሳ ከዚሁ ከጣሊያን እግር ኳስ ጋር በተያዘ ሩዲ ጉሌት አንድ አስተያየት ሰጥቷል የቀድሞው የኤሲ ሚላን ኮከብ ስለ ዩቬንቱስ ወቅታዊ አቋም ነው የተናገረው በሴሪያው የወሰደው የበላይነት ሊጉን ከማዳከሙም በላይ ለተመልካች በጣም አሰልቺ አድርጎታል ጣሊያን ሴሪያን ሲል አስተያየቱን ሰጥቷል አሁን ላይ ግን ደካማው ዩቬንቱስ ነው እየተመለከትን የምንገኘው በዚህ ደግሞ በጣም ደስተኛ ነኝ ምክንያቱም ሴሪያው ፉክክር ያለው እንዲሆን ያስችላል ሲል አስተያየቱን ሰጥቷል ሩዲ ጉሌት እንግዲህ ዩቬንቱስ 57 ነጥብ ይዟል አሁንም ሴሪያውን እየመራ ነው ሴሪያውን መምራቱ ብቻ ሳይሆን አጠቃላይ በጨዋታዎች ላይ ነጥብ የሚያገኝበትና የሚያሸንፍበት መንገድ ግን አሳማኝ አይደለም ዩቬንቱስን አሰልቺ ሆኖ ተመልክቻለሁ ሲል አስተያየቱን ሰጥቷል ከተፎካካሪዎቹ ጋር ያለው የነጥብ ልዩነት ልክ እንደዚህ ቀደም እንደዚህ እንደባለፉት አመታት በጣም በሰፊ የነጥብ ልዩነት አይደለም እየመራ የሚገኘው 57 ነጥብ ይዟል ላዚዮ በ56 ይከተለዋል ኢንተር ሚላን አንዴ መሪ ነቱን ከዩቬንቱስ ሲያስረክብ የነበረው ኢንተር ሚላንም አሁን 54 ነጥብ ይዞ 3ኛ ደረጃ ላይ ተቀምጧል ስለዚህ ከነዚህ ሁለት ክለቦች ጋር ያለው ፉክክር ካለፉት አመታት የተሻለ ነው አጠቃላይ ሜዳ ላይ የሚተዳከም ዩቬንቱስ ነው የምንመለከተውና ይሄ ለተመልካች ማስደሳች ነው ሲል አስተያየቱን ሰጥቷል አሌሳንድሮ ዲልፔሮ የሰጠውን አስተያየት ከዚሁ ጋር ከጣሊያን እግር ኳስ ጋር በተለይ ከዩቬንቱስ ቀጣይ አሰልጣኝ ጋር በተያያዘ ነው አስተያየቱን የሰጠውና እሱን እናንሳ ፔፕ ጋርዲዮላን በዩቬንቱስ ማየት በጣም አስደሳች ነው ሲል አስተያየቱን ሰጥቷል ያው በዚህ ውድድር አመት
ቻምፒዮንስ ሊግን ካላነሳ ከሲቲ ሊላይ እንደሚችል በስፋት እየተነገረ ነው የሚገኘው ፔፕ ጓርዲዮላ ስለዚህ ከዩቬንቱስ ጋር በጣም ማች የሚያደርግ አሰልጣኝ ነው ለዩቬንቱስ ፍልስፍና እንደዚሁም ደግሞ ዩቬንቱሶች ለሚፈልጉት ማሸነፍ ብቻ ሳይሆን ጥሩ ኳስ ተጫውቶ ማሸነፍን ነው የሚፈልጉትና ለዛ በትክክል የሚሆነው አሰልጣኝ ፔፕ ጓርዲዮላ ነው ስለዚህ እሱን ከዩቬንቱስ ጋር ማየት በጣም አስደሳች ነው ሲል የቀድሞ ኮከብ ደል ፒሮ አስተያየቱን ሰጥቷል እኔ ጋር ያለው አጭር ዜና ሌላኛው ሪያል ማድሪድ ስሙ ከሁለት የማንቸስተር ሲቲ ኮከቦች ጋር ተያይዟል ራሂም ስተርሊንግ እና ኬቨን ደብሪን ናቸው በፋይናንሻል ፌር ፕሌይ ጋር በተያያዘ በአውሮፓ እግር ኳስ ማህበር ለሁለት አመት ከቻምፒየንስ ሊግ ተሳትፎ ገዳ እንደተጣለበት እናስታውሳለን ባለሳለፍነው ሳምንት ማንቸስተር ሲቲ ሁለቱ ተጫዋቾች እያንዳንዳቸው ከ100 ሚሊዮን ዩሮ በላይ ያወጣሉ ምናልባት ማንቸስተር ሲቲ ይህንን የፋይናንሻል ፌር ፕሌይ ወደ ቦታው ለመመለስና እንዲሁም የገንዘብ አቅሙን ከፍ ለማድረግ ሁለቱን ተጫዋቾች ሊያጣ እንደሚችል ተሰምቷል ዴብሩን በተለይም ከማድሪድ ውጪም በባርሴሎናና ባየር ሙኒክም ይፈልጋል ምናልባት እገዳው ማንቸስተር ሲቲ ኮከቦቹን እንዲያጣ ሊያደርገው ይችላል